ስምንት ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ጀምሮ ኃጢአትን በማድረግ ጸንቶ ይኖራልና ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ጥሩ። እንዴት ነው የምታስታርቋቸው? መጀመሪያ አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ነው። ከዛም ምዕራፍ 3 ቁጥር 7 ጋር ይጋጫል። መጽሐፍ ቅዱስ ይጋጫል። ሁሉ የሚጋጨው የእኛ ጭንቅላት ውስጥ ይገባ እንጂ እሱ በራሱ ተጋጭቶ አያውቅ። እናስታርቅ። ዛሬም ሆሴ ትንቢተ ሆሴ እንዴት ቆንጆ መጽሐፍ መሰላችሁ! ዛሬም ሊቀርብን። እሺ ቶሎ በል። አንደኛ ዮሐንስ ምዕራፍ 3 ቁጥር 7 ማነው? ምዕራፍ 1 ቁጥር 7 ምን ይላል? ኃጢአት የለብንም ብንል ራሳችንን እናስታለን። እንደዚህ አይነት ሰዎች ካሉ ራሳቸውን እያሳቱ እኔ በጌታ ከሆንኩ በኋላ እኔ ስቼ አላውቅም። አሜን ነው ወይ? እኔ በጌታ ከሆንኩ በኋላ እኔ እህቶችን አይቼ ተመኝቼ አላውቅም። ቃ በጣም በጾም በጸሎት ነው በረታ። እኔ ኃጢአት ራሱ ትዝ ብሎኝ አያውቅም። አሜን ሲላገር ወይኔ ታድሎ አትበል። ሰውየው ውሸታም። ኃጢአት የለብንም ብንል ማንን? ራሳችንን እናስታለን ማለት በጅማ ቋንቋ ራሳችንን እንሸውዳለን። ይገባናል? ራሳችንን እንሸውድ። ማንንም አንሸውድ። እውነትም በእኛ ውስጥ የለም። በቃ እኔ አሁን ደካማ ነኝ፣ ይደክማል፣ አይኔ ይስታል፣ ጆሮ ይስታል፣ ስንት ነገር ይስታል። ይሄንን እስታለሁ ብዬ ባልነግርህ ቃሉ እኔ ውስጥ የለም። እውነት የሚባል ነገር እኔ ውስጥ የለም። እውነት በውስጥ ሲኖር ግን የምትናገረው ነገር የእግዚአብሔርን ብርታት ያንተን ድካም። እንደኔ አይነት ሰው የለም ካልክ ግን የሚያወራው ሌላ ነው። ቁጥር 9 በኃጢአታችን ብንናዘዝ፣ ሪፔንታንስ ሳይሆን ኮንፌሽን ማለት ነው። ሪፔንት ማድረግ ሌላ ጉዳይ ነው፣ ኮንፌሽን። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን። ብዙ ጊዜ ሪፔንታንስ የሚባለው ብዙ ጊዜ ላመኑም አልፎ አልፎ ይጠቀማል። በአብዛኛው የምትጠቀመው ወንጌል ላላመኑ ሪፔንት ኤንድ ባፕታይዝ ኢን ዘ ኔም ኦፍ ጂሰስ የሚለው ማለት ሪፔንት እሱ ላይ ኮንፌስ አለ ሪፔንት። በእኛ ግን ሁለቱም ንስሐ ገቡ ነው። አማርኛ እንደነገርኳችሁ ስለሆነ ይሄ ኮንፌሽን ግን የእግዚአብሔር ልጆች ለእግዚአብሔር ልጆች ብቻ ነው ብዙ ጊዜ የሚውለው፣ ለዳኑ ሰዎች ብቻ ነው። ምክንያቱም ኮንፌሽን ከሊቀ ካህኑ ከኢየሱስ ጋር የሚገናኝ ነው። ሪፔንታንስ ብዙ ጊዜ ከመስቀሉ ጋር የሚገናኝ ምን ማለት ነው? ያላመነ ሰው በሊቀ ካህኑ ኢየሱስ ነው መጠቀም ያለበት። በተሰቀለው መጀመሪያ መስቀሉን አምኖ መዳን አለበት። ለምን? ሊቀ ካህናት ኢየሱስ ያላመንን አያስተናግድም። ሊቀ ካህናት ካህናትን ነው የሚያስተናግደው። ስለዚህ በደሙ ካህን መደረግ አለብህ እና ያላመነ ሰው በኢየሱስ ሊቀ ክህነት በኢየሱስ ምልጃ መጠቀም አይችልም፣ ፈጽሞ አይችልም። ያላመነ ሰው ማስቀደም ያለበት ነገር አለ። ለኃጢአቱ ማን? ኢየሱስ ሞቷል። በመስቀሉ ስር ማለፍ አለበት። በመስቀሉ ስር ያለፈ ሰው ሁሉ ምን ይሆናል? ታርደሃልና በደም ዋሽተ ምን አረካቸው? ካህናት። አሁን ካህናቶች ግን በየቀኑ እጅና እግራቸውን ይታጠቡ ይላል አደለ? ዘጸአት መጽሐፍ ምን ማለት ነው? እጅና እግር ማለት በዚህ በተፈጥሮ ስታየው ከዚህ ዓለም ጋር የምትነካካበት ነው። የቆምኮ በእግር ነው፣ ሰው የምትነካካው በእጅ ነው። ኮንታሚኔሽን ማለት ነው። ስለዚህ ክርስቲያን እዚህ ምድር ላይ እስካለ ድረስ መንፈሱ ኮንታሚኔት ያደርጋል፣ ይቆሸሻል። መንፈስ፣ ህሊና፣ አእምሮ ሁሉ ይስታል። እንደዚህ ገጥሟችሁ አያውቅም? አይናችሁ የሆነ ነገር አይቶ ተመኝቶ አያውቅም? እርቆ ተውት፣ ቤታችሁን ዘግታችሁ እንዲህ ብላችሁ ይሄዳል። አይሄድም? ይሄዳል። ወንድሞች ይሄዳል። ይሄዳል። አስቴር ጋር ምናምን ደርሶ ይመጣል። ይመጣል ማለት የማይመጣ ካለ እንጸልላችኋለን። አእምሯችሁ ደንዝዟል ማለት ነቷን እንጸልላችኋለን እንጂ አናደንቃችሁም። እሬ ጎቤ ምንም መሳብ አይድማው ወደ እህቶች እንደሄዱ አቅም ወይኔ እንዴት ነው በእናተ ጸልልን አንለም። እና እንጸልልን ነው ታማሃል ማለት ኦኬ። ይስታል አይደለም? ግን እንዲህ ካህናቶች በዚህ ድካሙ ሲያልፉ መጽሐፍ ቅዱሱ ኢንፊርሚቲስ ይላቸዋል። ስጋ ከመልበስ የተነሳ የመጡ ድካሞች አሉ። ኢንፊርሚቲስ በዚህ ድካሙ ስናልፍ ለካህናቶች ምን አለ? በአፊ ስለኛ የሚታይ ሊቀ ካህናት አለ። ላላመኑ ሰዎች ግን መጀመሪያ በምን ማመን አለባቸው? በመስቀሉ ስራ ማመን አለባቸው። ኦኬ፣ ኮንፌሽን ብዙ ጊዜ ላመነ ነው። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመንና ጻድቅ ነው።
ኃጢአት አላደረግንም ብንል ሐሰተኛ እናደርጋለን ቃሉን በእኛ ውስጥ ያለም ይላል መጽሐፍ። ኦኬ በዚህ ነው መሰረት ምን ታያላችሁ? ቁጥር ቆቆቆም መልስልኝ እ መጀመሪያ ቁጥር 7 ምን ነው 8 ምን እንደሚለው 8 ቁጥር 8 እ 8 ቅድም ኃጢአት የለብንም ብንል ራሳችንን እናስታለን 10 ኃጢአት አላደረግንም ብንል ሐሰተኛ እናደርጋለን። ለዚህ ይሄ አንዱ ጥቅስ ነው። ያ አንደኛው ነው 1 8 እና 10 ኃጢአት የለብንም ብንል ልክ አይደለም፣ ኃጢአት አላደረግንም ብንል ልክ አይደለም። እሺ ኃጢአት አላደረግንም ማለት አንችልም፣ እናደርጋለን ማለት ነው። አንደኛው ነው 3 10 3 7 ምክንያቱም አንዳንድ ሰዎች ጥቅሱን በቃ እነሱ ይፈልጉት አለ በአምሯቸው ለዛ ላሰቡት ነገር መዋል ስለሚፈልጉ አንደኛ ዮሐንስ ላይ ክርስቲያን ሊደክም እንደሚችል አንበናል። ኃጢአት የለብንም ብንልማ ይሄ የማይሆን ነገር ነው። የትንሳኤ አካል ለብሰናል እንዴው? አሁን የትንሳኤ አካል ይሄ የማይፈተነውን አካል ለብሰናል? ይሄ የማይስተውን ለብሰናል? ተናዳችሁ ታቃላችሁ? በጌታ ቆናችኋል? ተናዳችሁ ታቃላችሁ? ኧረ ተው፣ እንዴት ክርስቲያን ይናደዳል? ኦኬ ጳውሎስ ምን አለ ሲናደድ አዩት ሰዎች እንዴ? አንተ ሉክ ጳውሎስ ሲናደዳይ በጣም ተቆጥቶ ከበርናባስ ጋር ጭቅጭቁስ ገቡ። እንዴት ተፋጠው? በኢየሱስ አረ በኢየሱስም ሲባባሉ ሰዎች እንዴ ሉክ አለ ጳውሎስ እኮ ነው ታውንታ አሪያ እሱን ሚናደደው። አ ጳውሎስ ምን አለ? ዞሮ ሃሌሉያ ሰይጣን አስተውይ ነው አለ? አላለ። ምን አለ? እኔ ሰው አይደለሁም ምን አልናደድም ምን ደስ ሲለኝ እሱ ሰውዬ የቄስ መንፈስ የጳጳስ መንፈስ አጠገቡ የለም። ይገርም እኮ ሰው እኔ ሳይ እንቅጮ ነው የሚያወር እንጂ ፈሪሳዊ የሚባለው ነገር እሱ ጋር የለም። ከዛ ከፈሪሳዊነት ስለወጣ አስጠልቶታል ማስመሰል። ፈሪሳዊነት ማለት በእኛ ሀገር እኮ ብንተረጉሙ ማስመሰል የሚባል ኃጢአት እህ ልጆች ሆይ ማንም አያስታቸው። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። ቆይ ቅድም ምን አለ? ኃጢአት አላደረግንም ብንል ራሳችንን እናስታለን። አሁን ደግሞ ምን ይላል? እንደ ኃጢአትን የሚያደርግ ከዲያብሎስ ነው። እቺን ቀጥል ያለች ሆና ነብሉ ምን ማለት ነው? ኃጢአትን የሚያደርግ ምን አይነት ኃጢአት? እንዴት ባለ ሁኔታ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ኦኬ ዲያብሎስ ይሄው ከመጀመሪያ ጀምሮ ኃጢአትን ያደረገ አንዳንድ ቀን ግን ንስሐ ይገባል አይገባም? ይገባል። አንዳንድ ቀን ግን እስቲ ዛሬ ጥሩ ላርክ ብሎ ያደርጋል አይደርግ? ስለዚህ ምን አይነት ኃጢአት? ኃጢአትን እንደለም ያለማቋረጥ ከቀድም ምን አለ? ከእግዚአብሔር የተወለደ ሰዎች ኃጢአትን አላደረግንም ብንል ራሳችንን የለብንም። ግን ይሄኛው ደግሞ ምን አይነት ነው? ኃጢአትን ያለማቋረጥ እንደ ልማድ ሆቢው አድርጎ በጀት መድቦለት ታይም መድቦለት እንዲህ አይነቱ ሰው ከእግዚአብሔር ያለመወለዱ ምልክት ነው። ይው ቆቆቆ ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ቀጥለው። ስለዚህ እችን ጥቅስ እስቲ ብዙ ጊዜ ጴንጤለን እንደሚጠቅሳት የዲያብሎስን ስራ እንዲያፈርስ እግዚአብሔር ልጅ ተገለጠ። ምን አይነት ስራ? ከላይ ተጻፈው ምንድን ነው የዲያብሎስ ስራ? አቤት የዲያብሎስን ስራ እንዲያፈርስ እግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ ዛሬ በሽታ እናፈርሰዋል፣ ዛሬ ድህነት እናፈርሰዋል ተብሎ እንደተጻፈ ለሱ ሌላ ጥቅስ አለ። ይሄ የዲያብሎስን ስራ ለማፍረስ እግዚአብሔር ልጅ ተገለጠ የሚለው ኢየሱስ ከመሞቱና እኛን ከማዳኑ በፊት ሰዎች ወደዱም ጠሉ ሁል ጊዜ ቀን በቀን በምን ስራ ይኖራሉ? ኑሯቸው ሆቢያቸው የሚያስቡት ጠዋትን ከሰዓትም ሲነሱ ምንም ሁል ጊዜ ጠዋት እንደተነሱ ዛሬ ስለሚውሉበት እንዴት ነው እናጋጭና ማታ እንጠጣ እስቲ ከሰዓት መቃሚ አለ። ቀኑን ሙሉ ሰዎች በብሉይ ኪዳን ውስጥ ከኃጢአት ነፃ ሆኖ መኖር አይችሉም። የእግዚአብሔር ልጅ ይህንን ስራ ሊያፈርስ ምን ሆነ? ተገለጠ። ምን አይነት ስራ? የኃጢአት በኃጢአት ቁራኛ ባርነት መሆን አይፈልግም እኮ ሰው ምን እንደዛ ቋይፍ ግን በቃ ሳይወድ ግድ
እነፊት አራሪ ነቀኛ አዝማች እኮ በቄስ በምን ይገዘታሉ? በቃ ፊት አራሪ ይብቃውት አይጠጡ። ባለቤቶ እየተበሳጩ ልጆች ተማረዋል። በየቦታው እየወደቁ ባላምበራሽ ለምን? እሺ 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 አባቴ ንስ አባቴ እንዴ ዛሬን ይማሩ። እሺ ይሄው ሚስቴ ሁለተኛ እግርሽ ላይ ልጆች ይሄው ማሩ። ልክ 12 ሰዓት ላይ ይሄ ነገር እንዴ እስቲ እዚች ጋር ዘመር ጠይቄ ልምጣ እስቲ ቆይ ድር ልክፈል ብሎ ይወጣ ግድ ከትላንቱ ብሶባቸው ይወጣ። በጌታ ናቸው። እንዲህ አይነቱን ባርነት የእግዚአብሔር ልጅ አፈረሰ። አሁን ነፃ ነን። ግን ኃጢአት የለብንም ብንል ግን ኃጢአትን አላደረግንም ብንል ራሳችንን እናስታለን። እዚህ ውስጥ ያለው ሁሉ ይስታል። ግን ኑሮዬ ነው ብለነው ግን አንኖረውም። እንደነግጣለን እኮ እንሳቀቃለን እኮ እውነቱ ሸት እንሸማቀቀለን። እሱ የእግዚአብሔር ልጅ ለመሆኑ ማስረጃ ነው። ግን ዘና ብሎ እንደውም በማግስቱ የሚያወራው ትላንትና እኮ ጠጣናት ጠጣን 10 ካሴት ነው የጨረሰው ተሳከረ ትላንት ይላል። ይሄ የማን ልጅ ነው? የዲያብሎስ። ኖርማል ነው ለሰው የአንደኛ። እስቲ ይሄ ያውቃል አውጣው። ይሄኛውን በተለይ ምን ማለት ነው? ምዕራፍ 3 ቁጥር 7 ኡፍ ቃልዮት ቤተ ክርስቲያን እግዚአብሔር ይባርካት። አሪፍ አሪፍ መጽሐፍ ነው የምታሳትሙ እና ሕያው ቃል ቨርሽን የነሱ ነው ተብሎ ነው የሚወራው። እንግዲህ ሳቅ እስቲ ግን ምን ብለው ነው በሕያው ቃል ላይ ይሄን አብራርተው ይጻፉልን? ምን ይላል? ውድ ልጆቼ ሆይ በዚህስ ማንም እንዳያስታችሁ። ይሄ የምዕራፍ 3 ነው። ተጠንቀቁ። ክርስቶስ ጻድቅ እንደሆነ የጽድቅን ስራ የሚሰራ ሁሉ ጻድቅ ነው። ነገር ግን ኃጢአት መስራትን እንደ ልማድ አድርጎ የሚኖር ክሊር ግልጽ ነው። ነገር ግን ኃጢአት መስራትን እንደ ልማድ አድርጎ የሚኖር እርሱ የዲያብሎስ ወገን ነው። ለምን? ምክንያቱም ዲያብሎስ ከመጀመሪያ አንስቶ በኃጢአት ስራ ጸንቶ ይኖራልና። በምን ጸንቶ መኖር? ስ ኖርማል ይገባል ይወጣል። ዘና ብሎ ነው የሚያወራል። ተቃመ ይልሃል። ጣጣ የለበት። ተደነሰ ትላንት በቃ ነገም ከነገ ወዲያም እድሜ 10 20 30 40 50 ኢስ ኖርማል። ለሱ የማን ልጅ ነው? ዲያብሎስ። ቅድምስ የምዕራፍ አንዱስ እኛን በተመለከተ ኃጢአት የለብንም ብንልስ ልክ ነው? ልክ ነው አይደል? የለብህም አንተ ጎበዝ። እሺ ምክንያቱም ዲያብሎስ ከመጀመሪያው አንስቶ በኃጢአት ስራ ጸንቶ ይኖራልና። የእግዚአብሔር ልጅ የተገለጠውም ይህንኑ የዲያብሎስን ስራ ለመሻር ነው። ኦኬ ከኛ ላይ ተሽሯል። ምን በኃጢአት ላጥትል ይሆናል። ወዲያው ግን ብድግ። መጽሐፉ የሚለው ጻድቅ 7 ጊዜ ይወድቃል ብሎ ብቻ እዛው ተፈጥፍቶ ይቀራል አይደል? ምን ይላል? 7 ጊዜ ምን ይሆናል? የነ ጻድቅ መታወቂያ ፓሲል ብድግ ነው ወዲያው። ለምን? ነጭ ነው የለበሰው፣ ክርስቶስን ለብሷል። ወዲያው ተነስተ ረበስማ ደ ይላል። እዛው ላይ ሆኖ ግን በቃ ሚዝናናል። በጎን ሆኖ ፎቶ ይነሳል። እሱ የማን ልጅ ነው የሚለው ልዩነቱን እያያችሁ ነው። ይሁ የእግዚአብሔር ልጅ የተገለጠው ይህንኑ የዲያብሎስ ስራ ለመሻር ነው። የትኛው ቅድም? ይህንን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ምን የዲያብሎስ ስራ? በሽታ፣ አጋንንት፣ ድንቁርና ነው። ምን ኃጢአት? ምኔ? ኑሮዬ። እሱን ሊሰብር መጣ። ልክ ሰው ጌታን ሲቀበል ደካማ ነው፣ ይደክማል፣ ይስታል። ሌላው ቢቀር በዚሁ ልጨምርላችሁና ከዚህ በፊት ማወርቼ ሊሆን ይችላል። ደህንነት ሳልቬሽን እና አርነት ወይም ፍሪደም ሊበርቲ በጣም የተለያዩ ነገሮች ናቸው። አንድ ሰው አንድ ኃጢአተኛ ጠዋት ኃጢአት ይሰራ የነበረ ጠዋት ላይ ጸያፍ ነገር ውስጥ የነበረ ሰው ጌታ ኢየሱስን የግል አዳኝ አድርጎ ሲቀበል አውቶማቲካሊ ወዲያውኑ የዘላለምን ሕይወት ይቀበላል ወይም ደህንነት ያገኛል። ዛሬ ከኔ ጋር በገነት ትሆናለህ የሚለው የመዳን ቀን መቼም ወደፊት ነው። ሲበረቱ ነው። ባይብል በጣም ሲያውቁ ከቴዎሎጂ ሲመረቁ ነው። ኖ ኖ ኖ የመዳን ቀን አሁን ነው።
ይሄ ሳልቬሽን ነው። ሳልቬሽን አውቶማቲካሊ የሚገርመው ይሄ ወንድማችን አውቶማቲካሊ ከሰይጣን መንግስት ወደ ፍቅሩ ልጅ መንግስት ከጨለማ ወደ ብርሃን መንግስት ፈልሷል። አውቶማቲካሊ ግን እሱ አያውቅም። ኢቭን ያሳመነውም ሰው ላያውቅ ይችላል። ወንጌል የሰበከው ሰው የራሱ እንኳን እንደዛ አይነት መብት እንዳለው ላያውቅ ይችላል። ሁለቱም ግን አውቶማቲካሊ የዘላለምን ህይወት ተቀብሏል። ሳልቬሽን እንባል ግን ይሄ ጠዋት ኃጢአት ላይ የነበረ ዘግናኝ ሰውዬ ጌታ ኢየሱስን ሲቀበል ወዲያው ደህንነቱን ያገኘው የመዳን ቀን አሁን ነው ያገኘው ሰውዬ አርነት ግን ወዲያው አይወጣም። አርነት ወይም ሊበርቲ ወይም ፍሪደም የሚባለው ኢየሱስ አርነት አያወጣህም፣ ወይም ኢየሱስን ማመን ነፃነት አያወጣህም፣ ደህንነት እንድታገኝ ይረዳል። ከዛ በኋላ ግን ደህንነትን የተቀበለው ሰውዬ ከብዙ ነገሮች ግን አርነት አልወጣም። ተወልዶ ጌታን እስኪቀበል ድረስ ማህበረሰቡ፣ ቤተሰቡ፣ ጎረቤቱ ምን የጎሰጎሰበት እንደ እግዚአብሔር ቃል ያልሆነ የኑሮ ስርዓቶች አሉበት፣ ያስተሳሰብ ነገሮች አሉበት። ከህፃነቱ ጀምሮ በጎጡ በሰፈሩ በምኑ ያስገቡበት በእግዚአብሔር ቃል ሲመዘን ሳር ገለባ የሆነ ማአት አበሻዊ ነገር ውስጧል። ስለዚህ ይሄ ሰውዬ ከነዚህ ነገሮች በአንዴ አርነት አይወጣም። ደህንነቱን ግን አግኝቷል። ኃጢአተኛው ድኗል። ማንም እንዳይመካ ከስራ አይደለም። ይህ እግዚአብሔር ነጻ የቆየነው ሜዳ ነው፣ በጸጋ ነው። ያልቆየውም ሜዳ ነው፣ በጸጋ ነው። ደህንነትን በተመለከተ ፓስተርም ጌታን የተቀበለም ሰውዬ እኩል ናቸው። ደህንነትን በተመለከተ ሲኒየር ሐዋርያ የምትሉትም ሰውዬ ደግሞ ከገና ጁኒየር አማኝ የሆነው ሁለቱም እኩል ናቸው። ደህንነት መስቀል ላይ በተሰራው እንጂ በአገልግሎት ስለማይመጣ፣ አርነት ላይ ግን ሁለቱ ይለያያሉ። አርነት በምንድን የሚወጣው? ዮሐንስ 8 ኢየሱስ ምን አለ? ያመኑትን በእርሱ ያመኑትን እንዲህ አላቸው፣ አሁን ደግሞ በቃሌ ስትኖሩ እውነትን ታውቃላቸው እውነትም ኢየሱስ የእግዚአብሔር ልጅ። አንድን ሰው አርነት የሚያወጣው በምን በኩል? በመስቀሉ ስራ ነው። በቃል በመስቀሉ ስራ ደህንነትን ይሰጣሃል። በቃሉ አማካኝነት ግን የእግዚአብሔር ልጅ ኢየሱስ አርነት ያወጣሃል። ምን አለ? ቃሌን ስታውቁ፣ በቃሌ ስትኖሩ። በቃል መኖር ምን ማለት ነው? ቃል ውስጥ የተጻፈ ነገር አለ፣ እሱን ደፍረ ኤክሰርሳይዝ አድርጎ ጸድቀሃል ሲል ለሰው ሄደ ጸድቅ ያለው ማን? አንተ ትላንት አይደል ጴንጤውንከው ጸድቅ ያለው? እንዴት? መጽሐፍ ቅዱሱ ነው የሚለው። ገና ዘንድ አናውቀ የምና ነው ትላንት ከኛ ጋር? አዎ፣ መጽሐፉ ላይ ግን ሳነብ በኢየሱስ ያመነ ድኗል ይላል። እና ድኛ ነው ልትል ግጥም አድርጎ ነው ግጥም አድርገ መጽሐፉን ምንድን መጽሐፍ ቅዱሱ ላይ የምናውቀው ጥቅስ አለ። ምን የሚል እምነት ከመስማት ነው። መስማት ከማህበረሰቡ ከቀበሌ መስማት ከጓደኛ ነው። እምነት በመስማት ነው፣ ከመስማት ነው። መስማትም በእግዚአብሔር ቃል። ኦኬ፣ እግዚአብሔር ቃል። ከዛ ስታነብ ተጻፈ። ምንጨነቀ መጽሐፉ ሊሻር አይችልም። ምንጨነቀ አንተ እንደሆን ከአንተን ታውቃለህ ማን እንደሆን። ገና ማአት ማጣጣ ያለበት ሰውዬ ዶን ወሪ። የእግዚአብሔር ቃል ምን ይላል? እምነት ከመስማት ነው፣ መስማትም የሰሞኑን ሁኔታ ያለህበትን ሁኔታ ድካምህን ብርታትን አይል፣ በእግዚአብሔር ቃል ከእግዚአብሔር ቃል። ኦኬ፣ ከዛስ አመንክ አይደለ? ተጻፈ አይደል? በቃ ግጥም አድርገው ግግም በል። ከዛስ አመንኩ፣ ስለዚህም ምን አልኩት? ተናገርኩት። ግግም እንግዲህ መደጋገም እንዳይሆንብኝ ለዚህ ግባት። ማመን ማለት እምነት ወይም ማመን የሚለው በመጽሐፍ ቅዱስ ቋንቋ በጅማ ቋንቋ ብትረጉምልን ግግም ማለት ይባላል፣ መገገም ይባላል። አማኝ ሌላ ስሙ ገገማ ማለት ይሰማል። እንዲገባችሁ ብዬ እኮ ነው ማስረዳት። ግግም ማለት ብቻ ማን ይበል። ከዛ የቴዎሎጂ የጳጳሱ የሼኩ ተሰብስቦ ሊያስጥል ቢሞክር ግግም በል። እኛም ስንት ዓመት ያገለግል ነው ጸድቀናል አላለም፣ አላላቸውም። እኔ ግን ጸድቄያለሁ። ይሄ እንደ በቲዮሎጂ ይሁን ቲዮሎጂካሊ ሲሉ እሱ የራሳቸው ጉዳይ። መጽሐፉ ልሻ አይችልም። እዚህ ጋር ጸድቃል ይላል፣
ይላል። እናንተ ድሮ እንዴ አሁን ግን በአምላካችሁ ስም ነው ምን ጨነቀው በጾም ጸሎታችሁ አይል በኢየሱስ ስም በአምላካችሁ መንፈስ ታጠባችኋል ነው ምን ጨነቀው ሄደ በኢየሩሳሌም ጸበል ተለቀቀ አይደል ሳትደክም ውሃ ተራሳተ በአምላካችሁ መንፈስ በጌታም በኢየሱስ ስም ታጠባችኋል ተቀደሳችኋል ጻድቃችኋል ነው ትታጠባላችሁ ትቀደሳላችሁ ተቀደሳችኋል በቃ ግግም እንዴ ትላንትና ከሆነች ልጅ ጋር አላየውም እንዴ አንተ አሁን ቅዱስ ነህ ስትል ተቀድሻለሁ ለምን ካስቴር ጋር ስላልቆምክ ነው እንዴ ተቀደሳል ማለት ነው ማለት ደሞ ለማግባት እኮ አስቴርም ጋር መቆም አለብህ ነው ወይስ እኔ እናቴ ሆ ጌታ ራሱ ሚስት ያለ ብለ ማታ ስትጸልይ ተኝተ ስትነሳ አዳም ሚስቱን እንዳገኛት ይዋለ ታገኛታል እንዴ ትገኛለች ነው ወይ ሁሉም ያገባው ፓስተርህም ያገባው ፈልጎ እንጂ ጸልዮ ሲነሳ ቀጥ ዋው ይቻጥን ካጥንቴ ብሏል እንዴ አላል ቆጭ ብሎ አውሮቶ ማኪያቶ ጋብዞ ምን ታስብ ያለሽ ብሎ ያንንም ያገባ ገብቷቸው ዋናው ነገር እህቶችን ስታናገር በብርሃን መሆኑን ነው እኛ ምን ፈልገው በብርሃን እንዴ የሆነ ሆቴል በዚህ በኩል አርገ በጓሮ የሆነ ቦታ ጋር ቁጭ አትበል ነው ማን ፊል ለፊት ካፍቴሪያው በረንዳ ላይ ዘና ብላችሁ ቁጭ በቃ እኛም የዳሰሳጥናት እናደርጋለን ማለት ነው በዛ ምን ደግፋችሁ ሲኖር እንደግፋት መጽሐፍ ምን ይላል ሚስት ለማግኘት የሚጸልይ መልካም አረጋ አይልም ሚስት ምን ይል የሚፈልግ እንዴት ነው የሚፈልገው አመጣታል እስባታለሁ ብትል አይሆንም እየፈለክ ካለህ ነው እንደዛ ነው የሆነው ማለት ኦኬ ኤኒዌይ እዩ ከእግዚአብሔር የተወለደ የእግዚአብሔር የቅድስና ባህሪ በእርሱ ይኖራልና ከእግዚአብሔር የተወለደ ሁሉ አንደኛ ዮሐንስ 3 ኃጢአትን በመለማመድ አይኖርም ነው ስለዚህ የምራፍ አንዱ እንስታለን ልንስት እንችላለን የምራፍ 3ቱ ግን እንደ ዳብሎስ ኃጢአትን እንደ ልማድ አድርገነው ግን መኖር አንፈልግም ነው አንችልም አይቻልም ለምንድን አትችለው ጎበዝ ስለሆናችሁ አይደለም ቁጥር 9 የእግዚአብሔር የቅድስና ባህሪ በእርሱ ውስጥ ይኖራልና የድሮ ትርጉም ምን ይላል የእግዚአብሔር ዘር በእርሱ ውስጥ ይኖራልና the seed of god ማለት abide in him በርሱ ውስጥ የእግዚአብሔር ዘር the seed አለና አይፈልግም ነው አይችልም በቃ ያምረዋል ግን ያማረው ይቀራል መቀጠል ይፈልጋል ግን የሆነ ሰዓት ላይ ነፍሱ ትጨናነቃለች አይችልም ለምን የእግዚአብሔር ምን ዘር በዚህኛው ምን ተብሏል የቅድስናው ባህሪ በርሱ ውስጥ ይኖራል ስለዚህ አርነት በአንድ ጊዜ አይመጣም ኢየሱስ ምን ስላለ ማመን ለደህንነት እንደሚጠቅመን ጳውሎስ ነገረን አርነት ለመውጣት ግን ምን ተብሎ ተጽፏል በቃሌ ብትኖር ቃሌ ኤክሰርሳይዝ አድርጉት ይሰራባችኋል ቃሉን ዝም ብለህ ኮንፌስ አድርገው ባይገባ ሞታችኋል ሲል ቼክ አታርግ እንዴ ምን ሞቷል በቃ ግግም በል ሞታቸዋል ሲል ዞር በል ሞቻል ከዛ መሞት በሚባለው ትምህርት ውስጥ ያለ ጥቅም አለ ሞቻለው በቃ ምናም ዝም ብለ በለው ባይገባህም ሞቻለው ለምን መጽሐፉ ነው የሚለው ምኑን ነው የሞትከው ይላል ሰው እኔ ምን አቃለሁ እኔ መጽሐፉ ሞታል ይላል እኔ በቃ ሞት ወዲያው ምን እንደምን ታቃለህ በመሞት ውስጥ ያለው ጥቅም በህይወት ላይ መስራት ይጀምራል አንተ ዴቭ እኔ ድሮ ታግዬ እምቢ ያለኝ ነገር ሁሉ አንዳንድ ነገር ኦኬ የሆነ ነው ድሮ እጅ አስጭነ ዘይት ደፍቶብ ወጥ ሽታ ቤት ገብተ ያልተቀየረ ነገር አሁን በራሱ መገለጥ ይጀምራል የኛ ህዝብ እኮ ምስኪን ዘይት ሲጨምሩበት ነገ ሽንኩርት ከትፈው አናት ላይ ቢሉ ታረጋለህ ከምሬ እኮ ወጥ እስኪ ሰሩብ ነው የምጠብቀው እስቲ አርነት መውጣ ወሎ በሆነ ምታት አይደለም በእግዚአብሔር ቃል ነው ማናቸው ነገር በሉ
መስራትም ከቻለ የሚሰራው በእግዚአብሔር ቃል ነው። ያ እግዚአብሔር ምታት የሚመስል ነገር በቸርች ውስጥ አይሰራም። አስማታዊ ነገር ሪቹዋልስ ነገር ስለሌለ ወንጌል የጸዳ ነገር ማንኛውም ነገር ጨርቅ በጥልብ ዘይት በርውርብ በእግዚአብሔር ቃል በኩል ነው። ኢየሱስ ምልክቶች ድንቆች አርጓል ብዙ ጨርቁን ቀሚሱን ምናም ብለው ግን ሲጻፍ እንዲተባለ በቃልም በስራም ብርቱ የነበረ ታላቅ ነቢይ በምን በምን ቃል ቃሉ ምን ፈጠረ ስራ ቃል የሌለው ስራ ምትሃት ነው የሚሆነው ማጂክ ነገር ነው የሚሆነው የድብትርና ስራ ይሆናል እሱ ሌላ ብዙ ችግር አለው። እንግዲህ ብታምኑኝ ባታምኑኝ እኛም ጋር የሆነ ብራስሌት ምናምን እየጸለይን ሰጠናቸው እዛም ሰፈር እኮ መቁጠሪያ እየሰጡ አይደል መቁጠሪያውን ሲያይ ሰይጣን ኦ ያለ ነው አይደለም እያለ ነው ታዲያ ከእግዚአብሔር ይሆንን አዮ ስለዚህ እኛም ጋር ያለውን አንዳንዱ ከእግዚአብሔር ይሆንን ማለት ቃል በሌለበት የሚሰራውን ነገር ሁሉ ቼክ ማድረግ ስላለብን ማለት ኢየሱስ ምን አለ እናንተ ቃሌን ብታውቁ እውነትን ታውቃላችሁ በቃሌ ስትኖሩ አርነት ትወጣላችሁ ቃሌ አርነት ያወጣችሁ አርነት ሊበርቲ ለምሳሌ ዛሬ ጌታ ኢየሱስን ያመነ ብዙ አመት የጠጣ ሰውዬ ጌታ ኢየሱስን ሲያምን ምንድም ያገኙ ደህንነቱን ግን ከመጠጥ ሱስ ወዲያው አርነት ይወጣል አይወጣም እውነት ነው እንዳትፈርዱበት አንድ ገና ጌታን የተቀበለ ሰው ነገ ላይ ሲል አትፈርዱበት እንዳትፈርዱበት ይሄ ሰውዬ አርነት የሚወጣው እንዴ ድሮኮ ትምርት ተመረናል እንዶ ብርጭቆ ብርጭቆ ሲመስል ባዶ አይደለም አንድ ባዶ ብርጭቆ ሳይንስ ሲነግራል ባዶ አይደለም አየር ውስጥ አለ እነቱ ጀት እ ባዶ ብርጭቆ ውስጥ አየር አለ አየሩን ለማስወጣት ውጣ ብትሉ አይወጣም የሆነ ነገር መግባት አለበት ሰውየው የመጠጥ ሱስ የሚባል አየር ተሞልቷል ይሄን የመጠጥ ሱስ ጌታን ስለተቀበለ አታወጣው ሌላ ነገር ትከትበታለ እሱም የእግዚአብሔር ቃል ቃሉ ሲገባ አየሩ ቦታ እየለቀቀ ይወጣል ስካሩ ቦታ እየለቀቀ ይወጣል ሱሱ እየለቀቀ ይመጣል ምናልባት ነገራችሁ ይሆናል በያስባሉ እዛም እዚም ስለምሰብክ የትጋ እንደጠቀስኩት ይምታታብኝ እና አንዱ አስተማሪ ነው የሃይስኩል አስተማሪ ነው በደሌ ውስጥ ነው እና ጌታን ሰበኩለት ልጆች አመጡ ሰብከው ምናም ከዛ ደህንነት ትምርት ጀመርኩለት ደህንነት ትምርት ጀምሬ ምሽት ላይ ከነዚህ ልጆች ጋር የሆነ ቦታ ሰፈር ስንሄድ የሆነች ጽድ ጋር ቆሞ ሰውየው ለከሩክ ሲያይን ከነንትኑ ይሄ ድሮ ካመል የሚባል ጃኬት አለ እሱስ ከተታ እኛን ሲያይ አንተ ቶ ሰውን አይባል አርነት በቀላሉ የሚመጣ አይደል ብዙ ዋጋ ያስከፍል ከዛ ልጆቹ ዴ አዩ ብራሱ እንዳታዩት እንዳላየውናችሁ ያወራን አልፋለን እሱ ጽዱስ ገብቷል እሺ እና ይሁላችሁ ምን መሰላችሁ ድድድድ ልጆቹን ይጀልፍ ሶዩ ቢቃጠልስ እጁን እንዲ እንደከተ ደናናጁ ያው ከቶታልኩ ሰውዮ ስለምን ይሰቃይ አለፍ ነው ለመሰለ እግዚአብሔር ይረዳዋል ነገ ሰው ይሆናል የኔ ድርሻ ምንድነው ዛሬ አስደምብረው ነገ መጥፋት የለበት የኔ ድርሻ ምንም እንዳላየው ነገ ይመጣ እንዴ ሰላም እንዴ የበርታና እሺ ዛሬው ትምርታችን ብለ ተሰጠዋል እየተቀየረ መጣ አንዲት እህቴ ነበረች ክርስቲያኖችን በጣም መጣላ ምክንያቱም ወንዳ ወንድ ስለሆነች ጫማው ወንድ ነው ሱሪው ወንድ ነው ጸጉሩ ወንድ ነው ስታይሉ ወንድ ስትሄድ ሴት ጓደኛ ያላት እንደ ወንድ ነች ገብቷ ለዚህችን ሴት ሁሉም ቦታ ስትሄድ አገልጋይ ሁሉ አላችሁ እዚህ ውስጥ አናኖች ምንድነው ሴት መሰሉ ጣቅ ጣቅ ወንጌል እኮ የሰውን ተፈጥሮ መነካካት አይደለም ወንጌል ስለ ኢየሱስ መንገር ውስጧ ሲገባ ቆሻሻው ራሱ ይወጣ ከዛው ላመጣት ምናምን እሷ በጥርጣሬ ምጅመስ መጣራሱ አገባባት እዚህ ልን ከስከስ ነው ያለው አይ ሰላም ሰላም ደናነ ቆል ደናነ ጭክ አስተናግጅ አትፉት እዚህ ቤት ነበርን ቢሮ ነበር ያልኩናም እናት ግራ ገባት ትምርቱም ትንሽ ሳባት
በማግስቱ ከጓደኛው ጋር እያለች 3 ወር 4 ወር 5 ወር 6 ወር ይኖ ቃሉ እየገባ ነውና ያ የከበ መንፈስ ይወጣል አይወጣም? ይወጣል አይወጣም? ይወጣል ይወጣል እኮ ግናቱም ቃል እየገባ እቺ ልጅ መኮነን የለም። ማንንም ማንንም መኮነን አይችልም። ማንንም ማንንም ማንነህና ነው ማንንም መትኮነነው። አንተም ጋር ችግር አለ። ችግር ባይኖር እኮ እዚያን መጣን ጉርለት ለመሙላት ነው መጣን መስተካከል። እኔ ያስተማርኩ እየተቀረስኩ እንደሆነ አጣውቀ ያስተማርኩ ማራለሁ ያስተማርኩ ቤቴ ገብቼ ራሱ አንደንዴ ገርመኝ። ግናቱም አንተም እዚህ ጋር ብትመጣ መንፈስ ቅዱስ አውቶማቲካሊ የሚሰጠ ነገር አለ የምትሰራው ነገር አለ። ሰውዩ አይደለም ጉዳዩ መንፈሱ ነው ጉዳዩ። እዛ ጋር አሁን ዛሬ ምንድነው ይሄን ትምርት ለማስተማር ጾም ጸሎት ይዤ ነበር እግዚአብሔር ዛሬ ምንድመሰጣቸው ባክ ቃል ባፌ ላይ አስቀም ስል ነበር አይደለም። እዚህ ስቀጠቅጣውልኩ መጣው አገለከልኩ በቃ። እዚህ ወደ ኮነኔ አይደለም መጣው ክርስቶስን ወደ መሙላት ነው። ሰው አርነት በአንዴ አይወጣም። ሰው አርነት በአንዴ አይወጣም። እና ከስድስት ወር በኋላ እግዚአብሔር ሲረዳኝ ጫማ የሴት ጫማ ክፍት ጫማ አርጋ መጣች። ከዛ ዋው አንቺ ይሄን የመሰለ እጅ የመሰለ ግር ነው በዛ ጫማ የሸፈንሽ አልኳት። በቃ ከዛም በኋላ እናቴ ክፍት ክፍቱ ነው ገባ ክፍት ክፍቱ። ከዛ ሳይ ጸጉሯ እያደገ እየረዘመ እየተወቹ ነው እየረዘመ አንቺ እንዲህ የሚያምር ጸጉር ስማ ምንሽ ነው እናቴ እንዲህ ካልካቸው ወዲያው ነው የሚያሳድጉት ወዲያው። ከዚህ ስትሄድ ምርጥ ሴት ሆና ሄደች። አሁን አግብታ ልጅ ወልዳ ፌስቡክ ላይ አገኛታል። ምን ይመስል ሴት ሆና ሄደች። እንደመጣሽ ግን ምንድነው የከስክስ ብላት። አንደኛ አግልጋይ ነኝ የሰው ጫማ መገምገም የለብህ ሰው ባዶ እግሩንም የመምጣት መብቱ የተጠበቀ እንደማለት። የሁለቱን ትርጉሞች አገኛችሁልኝ? የአንደኛ ዮሐንስ አንዱ ምንድነው ሰው ድካም የለብኝም ሊል አይችልም። የሶስቱሳ ኃጢአትን ግን እንደ ልማድ አርጎ ግን መኖር አይፈልግም ነው ራሱ አይችልም። አጭ ማናችንም አንችል ማናችሁም እዚህ ውስጥ አትችሉ። ደህንነት ቅጽበታዊ ነው ሁላችንም ድነናል። አርነት ደግሞ ምንድነው ሂደት ይፈልጋል። በነገራችን ላይ አንድ ሰው ጌታን ተቀብሎ አርነት የመውጣቱን ነገር ሊያፋጠነውም ሊያዘገየውም ይችላል። ለምን አርነት የምትወጣው በእግዚአብሔር ቃል ነውና ቃሉን ለማወቅ ያለ ጉጉት ቶሎ ቶሎ ንጻ እንድትወጣ ያደርጋል። ቃሉን ማወቅ ማትፈልግ ግን ዝም ብሎ የጴንጤው ጭፈራ ተመችቶ ከሆነ የቆየኸው አርነሳ ተወጣ ድነህ ብቻ ትቀር። የዘላለም ሕይወትን ተቀበልሃል አንተም ሁሉም ጸድቋል። ግን ምንድን ነው የብዙ ነገር እስረኛ እውነት ይለናል። ይኸው እዚህ መሀላችን አንዲት ትታለች እና ነቢይ ነው መጣ። ከዛ በቋንቋ ወራት እሷ በቋንቋ መለሰች። አሃ ኦሮሞ አይደለሽም አላት። ከምሬ ነው ማለት አዎ በቃ እውነቴን ነው ማለት። ይሄ ሰውዬ ድኗል። አርነት ግን አልወጣም። እህቱን በሚገባት ነገር መጥቀም አለበት በሚገባት ነገር። ፈረንጅ ቢመጣ ግን ይሄ ሰውዬ አያስተናግድም አያስተናግድም እሰናክ። እኔ እኮ የሚገርም ፈረንጅ ሲመጣ በደንብ ነው ቤታችን እናስገባው። ጎረቤት አብሮ ተወልዶ ያደገው ሌላ ብሔር ሲሆን ግን አታስተናግደው። ስለዚህ ከእግዚአብሔር ሳንሆን ከዶላር ነን ማለት ነው። ዶላር እንደዛ መሆን የለበትም። ብሔርን እየቆጠርክ እኮ እንትን ነው አይደል? ደህንነት ተቀብላ አርነት ግን አልወጣ። በጣም ግልጽ ሆንኩ እንዴ? እኔ ግልጽ አልሆንኩም ገና ብዙ ይቀረኛል ግልጽ ለመሆን። ግልጽ ለመሆን ደግሞ ጌታ ይረዳኛል። አንዳንዱ ደህንነቱን ተቀብሏል ግን አሁን ያለውን ወቅታዊ ነገር የሚያስተናግደው በእግዚአብሔር ቃል አይደለም። ገብቷቸው በእግዚአብሔር ቃል አይደለም የሚያስተናግደው በወቅቱ ንፋስ ነው። ስለዚህ ይህ ሰውዬ ገና በእግዚአብሔር ቃል አርነት አልወጣም። ለአዳዲስ ፊቶች ነው የምናገረው። 100 ጊዜ ሰማችሁን ጆሯችሁን ያዙ። ቢሮ የመጡ አንድ ሰው ግንቦ 97 ከዛ በኋላ ወንድም ዳዊት ያው በሳቸው ቋንቋ ፓስተር ዳዊት እና መጸለይ አለብኝ ለምን እግዚአብሔር ይሄን መንግስት እንዲገለብጠዋል። ለምን አልኳቸው የአንድ ቸርሽ ማግሌ ናችሁ ለምን አላነበብክም
ጋዜጣ። ምን አይነት ጋዜጣ? ያኔ የነበሩትን ጠሩልኝ ማለት ነው። ይህ ጋዜጦቹ ስም ራሱ ጥሩ አይደለም። ክብሪትን አንብሃል አሉ፣ ሽኩቻውን አንብሃል አሉ። ሽኩቻ ራሱ ምንድን ነው? ጸብ ነው። ክብሪት ሚኒሊክን አንብሃል፣ ክብሪትን አንብሃል፣ ሽኩቻውን አንብሃል። እኔ አላነበኩም። ምክንያቱስ እኔ ሮሜ 13ን ነው ማነበው። አላነበኩም። ችግርክ እኮ ይሄ ነው አሉ ሰውዬው። እኔ ሮሜ 13 ነው ማብራራላቸው ማብራራላቸው። ሚኒሊክን አላነበኩም። ሽኩች በጌታ ናቸው፣ ሌተር ሽማግሌ ናቸው። ያኝ ሰው አሁን ወደ ሄደዋል፣ ሞተዋል። ወደ ጌታ ሄደዋል አልሄዱ? ምድር ላይ ግን የኖሩት በሮሜ 13 ነው በክብሪት። አቤት በክብሪት ጋዜጣ ሽኩቻው ሳተናው ምናምን ይሉ ነበሩ። ያን እኚህ ሰውዬ አርነት ሳይወጡ ሞቱ። ይሰማል ይሰማል ወይ? ፌስቡክ ላይ ያለው ፌስቡክ ላይ ሳይ አንዳንድ ክርስቲያኖች ውጭ ሀገር ያለ እስላም የሚመራቸው ጴንጤዎች አሉ። ውጭ ሀገር ያለ ብራቮ የኛ ጀዋር ምናምን ይሉት። ግልጽ ሆንኩ? ገና ግልጽ አልሆንኩ ይቀረኛል። ባለቤቴ ታውቃለች። በእናትሽ እኔ ይሄ ፌስቡክ ውስጥ ገብቶ መነካካት ብዙል። ሂጂና ቢሮ ስትገቢ ክፈችና አካውንቴን ይሄን ሰውዬ ደልችልኝ ከዚህ አውጪ። ሌሎች ደግሞ አንድ አምስት ሰዎች አንድ ያስወግድኳቸዋል። ጴንጤ ናቸው፣ እንደውም ደንበኛ ጴንጤ ናቸው። ድነዋል፣ አርነት ግን አሉት። ዝም ብዬ ሳይ ሎግ ነው አታች ነው እንደምትሉት ነገር የሚያደርጉት ይሄ ሰው ለሰው ድራማ ላይ ያሉ አርቲስቶችን ተዋናዮች አሉ አይደል? የነሱን ዋው አስናቀን ወደዋለሁ። ኦኬ እኔም አንዳንዴ ቁጭ ብዬ ያለው ኃጢአት አይደለም ማየት፣ ግን በዛ ጉዳይ ላይ ለማውራት ግን ክብራችን ይመጥናል? አብና ወልድን በምናይበት የሆነ ሰው እያደነክ ታክ፣ ያውም አርቲስት፣ እኔን ታግ አታረግም? ካስናቀሽ አላል ቢያንስ የህይወት እንጀራ ቀርብልሃል። ያ ያ እየሸወደህ እኮ ድራማ ራሱ ከነስሙ ድራማ እኮ። ድራማ ማለት ምን ማለት ነው? ትርጉሙራ ምን እየሰሩብን? ድራማ እኮ እየሰሩ እንባው እርግፍ እርግፍ ሚላል። እነሱን አይተው ማወቅ ያለብህ ከፊት ለፊታቸው ዳይሬክተር አለ፣ ቪዲዮ ማን አለ። ልጅቷ ጫካው ስትሩ ወይኔ በዚህ ጫካ ውስጥ ብቻ ብቻን አለች። ካሜራማን አጠገቧ አለ፣ ዳይሬክተር አሁን ሩጬ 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 የሚሏታል፣ አሁን ውደቄ ውደቄ የሚሏታል። አትመስ ድራማ እየሰሩብህ ነው። ድራማ እየሰሩ አይደለም። እነዚህ ናት ያሲያረ ግቢና፣ በእናትሽ አሁን ግቢና ቢሮ ዛሬ ስትገቢ እከሌን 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 አስወጭልኝ። አን ፍሬንድ ነው የሚባለው መሰል፣ አን ፍሬንድ አድርግ። ምን አጨናነቀ ቁጣቸው። ስለዚህ እነዚህ ሰዎች ድነዋል፣ ግን ብዙም በአሁኑ አንድ ጊዜ ትዝ ይለኛል ቸርች አንድ እሁድ ቁጥሩ ቀነሰ። ቼክ ሳረግ ስቴዲዮም አባቡና ጨዋታ አሉ። ይሰማል? ግልጽ አልሆንኩም አይደል? ግልጽ ሆንኩ? አባቡና እሁድ ነው፣ የጌታ ቀን ነው። ጌታ ላይ ነው ሁሉ ነገራችን ፎከስ የሚያደርገው። ያም ቀን አባቡናን መደገፍ ስቴዲዮም መግባት ኃጢአት ነው? ኃጢአት ነው አይደል? ቅድሚያ ለሚሰጠው ግን ቅድሚያ ሰጠ። ትርፍ ጊዜ ሲኖርት በትርፍ ሰዓት መሄድ መብት ነው። ግን ክርስቲያን መሆናችንን ደግሞ አንረሳ። እነዚህ ሰዎች ድነዋል ድነዋል፣ አርነት ግን ያልወጡበት ነገር አለ። እንደዛ ማለት አርነት በአንድ ጊዜ የሚመጣ ነገር አይደለም። አንዳንድ ሰዎች በእግዚአብሔር ቃል ላይ በጀታቸውን መጽሐፍ ሲገዙ መንፈሳዊ መጽሐፍት፣ አንዳንዱ ግን መጽሐፍ ቅዱስ የለም። ያ መጽሐፍ ቅዱስ የድሮ ነበር፣ አንድ አገልጋይ ሰጠኝ። እኔ ከዛ በኋላ ጊዜ ለምን ተወደደ። አሁን መጽሐፍ ቅዱስ እናቴ 120-200 ነው የሚሉ። ኦኬ ይሄው ሰውዬ ግን የ20,000 ብር ሶፋ ገዝቶ ቤቱ ያስገባል። በአብ ቀኝ መቀመጡን እንኳን የነገረው ቃሉ ነበር። እሱ ቤቱ የሚቀመጥበትን ነገር በ20,000 ብር ይገባል። 200 ብር ግን ባይብል ተወደደ ይላል።
ይህ ሰውዬ ድኗል። ደህንነት የሚገኘው በምን ስራ ነው? በመስቀል ስራ። አርነት ግን ገና አልወጣም። አንዳንድ ሰው መንፈሳዊ መጽሐፍት ይገዛል። ራሱ እናቴ እኔ ራሴን ማፈርስበት ጊዜም የለኝ። ኢትዮጵያ ውስጥ ራስን አፍርሰ መገንባት ከባድ ነው። በተቻለ መጠን ባለው ላይ መገንባት። ስለዚህ መንፈሳዊ ነገሮችን የእግዚአብሔርን ቃል መጽሐፍ ቅዱስ ምናምን ማናቢያ ትርጉም ምናምን ይሄ ዲክሽነሪ የባይብል ዲክሽነሪ ምናምን ይገዛዛል፣ ያነባል። አንዳንዱ በዛችው ብር ጋዜጣ ይገዛል። ገብቷል? እዚህ ግባ የማይባል ጋዜጣ ትሪቡን ካታንጋ የሚል ጋዜጣ ይገዛል። ለምን? የእግዚአብሔር ቃል ጴጥሮስ ጳውሎስ ነው የሚለው እና ለአንቶኒዎስ የሚበዛል። ትሪቡን ካታንጋ የሚል ደሞ ያንብና ሰኞ ስራ ሲገባ ማብራሪያ ለመስጠት ይመቸዋል። በጣም ኳስ ይወዳል። ሶከር በቃ መረጃ እሱ ጋር ለመባል ይገን ትላንትና በስማ ቡና እንትን ጊዮርጊስን እንትን አለባቸው አርሴ እንትን ያሉን ታውቃለህ፣ እንትን እንትና በስንት እንደተሸጠ ታውቃለህ። በጌታ እኮ ቢሮ ይሄን ሲያወራ ሰውል ፓ እንዴት ነው መረጃ እና እድሜህን እየበላ ኳስ እንደሆነ በነፍስን የሚጫወት አያልቅ። የኢትዮጵያ ሲያልቅ የአፍሪካ ይቀጥል፣ የአፍሪካ ዋንጫ ሲያልቅ የአውሮፓ ይቀጥል። የአውሮፓን አመት ሙሉ ቁጭ ብለ አለ ማልትል አመት ያልቃል። አመት ያልቃል ምን ታውቃለህ? ከተሰጠህ እድሜ አንድ ዓመት ቀነስከው ወይም በእድሜ ላይ አንድ ዓመት ጨምርክ ማለት። ከዛ የአውሮፓ ሲያልቅ አሁን የዓለም ዋንጫ ይመጣል። የዓለም ዋንጫ ሲያልቅ እንደገና ኢትዮጵያ ይጀምራል። የኢትዮጵያ ሲያልቅ እንደገና የአፍሪካ ይመጣል። እንዲያ እድሜ ግን የቆጠረ ነው። 33 36 42 እያለች እድሜ ይድሽ። በኋላ እነዚህ ሁሉ ዓመታት በዛ ላይ ተመስጠ አሳልፈ ግን በጌታ እኮ ሽበት ብቅ ብቅ ጸጉር ገባ ገባ ዞረ ወደ ኋላ ስታይ ያ ሁሉ ያወራው የተወያየው ሰው ፓፓ ያለበት ነገር ለአንተ ምንም ቤሳ ቤስቲ አላመጣ። ጊዜህን ጨርሷል፣ እድሜህን ጨርሷል፣ ወሬህን ጨርሶባል። ግን ምንም ያመጣ የለ። አርሴ ካገኘው ብር አንድ ብር አላክለ ሜሲ ካገኘው ብር አንድ ብር አላከለም። መላክ አይደለም። አንተ ራስህ በህይወት እንዳለ አያውቅ። አንተ ግን ስታደንቀው ነው ያለ። የእግዚአብሔርን ልጅ በምታደንቅበት እድሜ ላይ አንድ ግራ የገባው አርጀንቲናዊ እሱን ስታደንቅ ዘመን ያልቃል ማለት ነው። ገብቷችኋል አይደል? እሺ፣ እግዚአብሔር የተመሰገነ። እስቲ አስታውሰኝ።